ሰላም ዳኒ። ሰላም ያብስራ። እንግዲህ ዛሬ በወቅታዊ ፖለቲካዊ ትንታኔያችን የምንመለከተው የሩቅ ምስራቅ የመካከለኛው ምስራቅ የጦርነት ስጋት እየተባለ ስለሚገኘው የእስራኤልና የሂዝቦላ መካከል ሊደረግ ይችላል የተባለ ሁሉን አቀፍ ጦርነት ላይ ነው የምንወያየው። የአሜሪካው ፕሬዚደንት ጆ ባይደን ከፍተኛ ልዑካቸውን ወደ መካከለኛው ምስራቅ ልከዋል። ባለፉት 2 ቀናት ውስጥ ደግሞ የእስራኤሉ ፕሬዚደንት ኔታንያሁም የጦር ካቢኔያቸውን በትነዋል እና ለወትሮ ጦርነት የማይጠፋበት ቀጠና አሁን ደግሞ ወደ ለየለት ወደ ባሰበት የጦር ተሳትፎ ሊያዘነብል ይችላል ይላል። እንግዲህ ቀጠናው አንተ ብለኸዋል፣ ቀጠናው ከጦርነት ምልክ ከሁለተኛ የዓለም ጦርነት ማብቃት ጀምሮ ቀጠናው ከጦርነት ነጻ ሆኖ ያቅም። ነገር ግን አሁን እየተመለከት ነው ያለ ነው። በተለይም ደግሞ እስራኤል የጋዛ ሰርጥ ላይ እርምጃ መውሰድ ከጀመረች በኋላ ና በብዙ ሺህ የሚቆጠሩ ንጹሐን ከሞቱ በኋላ የተለያዩ ሀገራት በተለይም እንደ ኢራን፣ ሂዝቦላ እንዲሁም በቀይ ባህር አካባቢ የሚገኘው የሀውቲ የመን ላይ ያለው ማለት ነው። አሁን ደግሞ በሀውቲ ና በአልሸባብ መካከል ስምምነት ከተፈጠረ በኋላ የተፈጠሩ ክስተቶችን ስንመለከት ነገሩ በጣም ውጥረቱን በየጊዜው እየጨመረ መጥቷል። አሁን ባለፉት 2 ሳምንታት በተለይም ደግሞ የእስራኤል መንግስት የሂዝቦላን ዋና መሪ ከገደለ በኋላ የተፈጠረ አዲስ ውጥረት አለ። ሙሉ ለሙሉ በእስራኤል ና በሂዝቦላ መካከል ሁሉን አቀፍ ጦርነት ሊጀመር ይችላል የሚል ስጋት መጥቷል። ይህ ከሆነ በጣም አስቸጋሪ ነገር ሊፈጠር ይችላል። በተለይም ደግሞ በእስራኤል የሰሜን ድንበር በኩል ሂዝቦላ ጦርነቱ ከተጀመረ እንዳልኩ እስራኤል የጋዛ ሰርጥን ማጥቃት ከጀመረች ጀምሮ ወደ 2800 አካባቢ የሚጠጉ ጥቃቶችን በእስራኤል ላይ ፈጽሟል። እንደውም ትላንትናና ዛሬ እየወጡ ያሉ መረጃዎች ምንድን ነው? ሂዝቦላ ያወጣው መረጃ አለ። ያ መረጃ ምንድን ነው? የእስራኤልን ውስጥ ገብቶ በእስራኤል ቴሪት ድንበር ዘልቆ ገብቶ የእስራኤል የደህንነት የመከላከያ ሰዎች ሳያገኙት ድሮን አስገብቶ በእስራኤል የሚገኝ እጅግ በጣም ወሳኝ ተብሎ የሚጠቀስን የእስራኤል የሚሊተሪ ቤዝ ፎቶ አንስቶ ቪዲዮ ለቋል ሂዝቦላ ማለት። ያ ማለት ምንድን ነው? እናቃለን፣ ብዙ ነገር እናቃለን፣ ይሄ ገና ከትልቁ ኬክ ትንሿን ያሳየናችሁ አይነት ነገር ነው። እና ሂዝቦላ ትልቅ አቅም ያለው ቡድን ነው። በተለይም ደግሞ ልክ እንደ ሀማስ የምትመለከተው አይደለም፣ ወይም ደግሞ እንደ ሀውቲ የምትመለከተው አይደለም። ወደ 150 ሺህ እና እስከ 200 ሺህ የሚጠጉ ሚሳኤሎች ያሉት ቡድን ነው። በአቅምም ስትመለከተው በጣም ጠንካራ የሚባል ነው እና ሙሉ ለሙሉ ወደ ጦርነት የሚገባ ከሆነ ለእስራኤልም ለምዕራባውያንም ከፍተኛ ጉዳትን ሊያመጣ ይችላል የሚል ነገር አለ። በጣም ከሰዓታት በፊት የወጣ መረጃ ደግሞ እንደሚያሳየው የእስራኤል መንግስት ወደ ሂዝቦላ ከሂዝቦላ ጋር የሚደረገውን ጦርነት ፕላኑን አጽድቋል የሚል ነው። ስለዚህ እስራኤል ሁልጊዜ እንደሚሉት ባለስልጣኖቹ ከሂዝቦላ ጋር ጦርነት ከጀመርን የማይድን ቁስል ነው ለቀን የምንወጣው፣ ሂዝቦላን እናጠፋለን እየተባለ ይገኛል። ነገር ግን ወደኋላ ተመልሰህ ማለት ከ2006 እንኳን ካለ እንደ አውሮፓውያን አቆጣጠር ከ2006 እንኳን የተደረገውን ጦርነት ብትመለከት እስራኤል ሂዝቦላ ላይ ያደረገችውን ጥፋት እናውቀዋለን፣ ማለት ታሪክ ይዘግበዋል። ነገር ግን አሁን ላይ እስራኤልና ሂዝቦላን ስታስተያያቸው ያን ያህል እስራኤል በመሳሪያ አቅም ከሂዝቦላ የበለጠ ችነች ማለት አንችልም። እንደውም የሚወጡ መረጃዎች ምንድን ነው የሚሉት? አሁን ባለው ውጥረት በዚሁ ቀጥሎ እስራኤል ሂዝቦላን የምታጠቃ ከሆነ ኢራንም ሙሉ ለሙሉ ጦርነቱን ልትቀላቀል ትችላለች የሚል ስጋት አለ። ስለዚህ ሌላም ወገን ሊቀላቀል ይችላል። አዎ፣ ምክንያቱም ሂዝቦላ እዛች ጋር ሂዝቦላ ተሸነፈ ማለት ኢራን ትልቅ የሆነውን አቅሟን ነው የምታጣው። ስለዚህ ጦርነቱን ልትቀላቀል ትችላለች የሚል ነገር አለ። በተለይ ኢራን ውስጥ መሪያቸውን ካጡ በኋላ ትንሽ በውስጣዊ ጉዳያቸው ላይ የተጠመዱ ይመስላሉ ኢራናውያን። በተለይም ከሀማስ እና እስራኤል መካከል የተፈጠረው ጦርነት ከጀመረ ጊዜ አንስቶ ማለትም የዚህ ከኦክቶበር ከጀመረውን ጦርነት አንስቶ ኢራን በተደጋጋሚ እርምጃዎችን ስለመውሰድ ኢራን እስራኤልን ስለማስጠንቀቅ ምዕራባውያንን ስለማስጠንቀቅ ነበረ ስታወራ የነበረው። ነገር ግን መሪያቸው ከሞተ በኋላ ትንሽ ቀዝቀዝ ብለው ወደ ውስጥ የመመልከትን ነገር ኢራኖች ጋር ትመለከታለ እና ምናልባት እስራኤል እንዳለችውም ወደ ሂዝቦላ ላይ ጥቃት የምትፈጽም ከሆነና ሙሉ ለሙሉ በሁለቱ ወገኖች መካከል ጦርነት የሚጀመር ከሆነ ኢራንም ልትቀላቀል ትችላለች የሚል ስጋት አለና ባይደን እና ካቢኔያቸው ወይም ደግሞ የባይደን አስተዳደር ይህንን ነገር ነው እንግዲህ ወደ ሙሉ ለሙሉ ጦርነት ከመገባቱ በፊት ነገሩን ቀዝቀዝ አድርገነው በዲፕሎማሲያዊ መንገድ እንፍታ ብለው ወደ እስራኤል ሄደዋል፣ የባይደን ልዑካን ማለት ነው። ከዛ በኋላ ወደ ሊባኖስ ሄደው ሊባኖስ ውስጥ ከሚገኙ የመንግስት አካላት ጋር እንደተነጋገሩና የተወሰነ ለውጥ ሊመጣ እንደሚችል እየተነገረ ነው። ነገር ግን ሂዝቦላ እያለ ያለው ምንድን ነው? ጥቃታችንን እንድናቆም ካስፈለገ ሐማስ ጋር ሐማስና እስራኤል መካከል
የተኩስ አቁም ስምምነት ሊፈጸም ይገባል ይላል ነው። እንግዲህ ለአራፋ በዓል የተወሰነ ሲስፋየር አማስ በራማን ነው ሂዝቦላ በራሱ ውሳኔ አቁሞ ነበር። ከዛ በኋላ ግን በየቀኑ ነው እንግዲህ ወደ 5000 የሚጠጉ ሮኬቶችንና ሚሳኤሎችን ወደ እስራኤልን ተኩሳለን ነው። ይህ ምን ያም ምን አምጥቷል መሰለ በኖርዘርን ይሄ የሰሜን በኩል የሚገኘው የእስራኤል ድንበር ማለት የማይኖርበት አካባቢ ሆኗል የሚሉ ሰዎች አሉና የእስራኤል ባለስልጣናትም የሰሜኑን ድንበራችንን እናስጠብቃለን ቀጥሎ ወደ እዛ እንሄዳለን ይያሉ ነውና አሁን ትልቁ ውጥረት በሁለቱ መካከል የተፈጠረው ነውና በጣም ጥንቃቄ ሊደረግ የሚገባው ነገር ምንድነው መሰለ ሐማስና እስራኤል ሐማስና ሂዝቦላ መካከል ተመሳሳይ ነገር የለም። ሂዝቦላ እጅግ በጣም የታጠቀ ሰራዊት ያለው በመቶ ሺዎች የሚቆጠር አቅም ያ በመቶ ሺዎች የሚቆጠር ሚሳኤሎችና ከባባድ መሳሪያዎችን የታጠቀ ቡድን ነው። እነዛን ሁሉ ወደ እስራኤል ቢተኩስና እስራኤል ላይ ሙሉ ለሙሉ እርምጃ ቢወስድ ከፍተኛ ነገር ጉዳት እስራኤል ላይ ሊደርስ ይችላልና እንግዲህ የእስራኤሉ ፕሬዚደንትን በብዙ ቅሬታ ያቀረቡ ነው። አሜሪካንን እየወቀዙ ነው። መሳሪያዎች አንልክም ተብለናል ይያሉ ነው። ፈረንሳይና አሜሪካንም በተመሳሳይ ለእስራኤል ካቢኔ አቅድ አቀረቡ ነበር። በነገራችን ለማለት በሂዝቦላና በእስራኤል መካከል እየተፈጠረ ያለውን ውጥረት ቀዝቀዝ እናድርግ የሚል እቅድ ቀርቦ ነበር። ነገር ግን የእስራኤል ባለስልጣናት ያንንም እቅድ እንዳልተቀበሉት እየተነገረ ነው። ቀድም እንዳልከው ደግሞ የጦር ካቢኔው ተበትኗል። ስለዚህ እስራኤል ውስጥ ምን አለ ይሄ መከፋፈሎች አሉና እንትኖች አክራሪ የሚባሉት የእስራኤል ባለስልጣናት ግን አሁንም እየጠሩ ያሉት ሂዝቦላ ላይ እጅግ ጠንካራ የሚባል እርምጃ እንዲወሰድ ጥሪ እያስተላለፉ ነው። መልካም እንግዲህ በእስራኤልና በሂዝቦላ መካከል ይሄ የተፈራው ጦርነት ቢደረግ ከዛ ቀጠና ውጭ ያለው ዓለም ትልቅ ይሰራ ነው ማለት እስራኤል ላይ እንደ ድሮ አይደለም ማለት ሐማስ አሁን እየወሰደ የነበረው እርምጃ ያን ያህል የሚነገር አይደለም። እስራኤሎቹ ከሐማስ ጋር ስታነጻጽራቸው የበላይነታቸው እጅግ የጠነከረ የበላይነት አላቸው። ከሂዝቦላ ግን እንደዛ ሊሆን አይችልም። ገብቷል? አንደኛ ከባባድ መሳሪያዎችን የታጠቀ ቡድን ነው። ለእስራኤልም ጥሩ አይሆንም። እንደተፈራው ደግሞ ኢራን ብትቀላቀል ይሄ ሪዚስተንስ አክሰስ የሚባል አለ አይደለ? በኢራን በኩል የተከፈቱት እንትን ያሉትን እንደ የየመኑን ሀውቲ ሂዝቦላን ሐማስን ይዛ አሁን ደግሞ አልሽባብና ባለፈው ፕሮግራማችን ይህንን አንስተናል። አልሽባብና ኢራንም አብረው እንደሚሰሩ በተለይ ምንም እንኳን የሴክት የአይዲዮሎጂካል ልዩነት ቢኖርባቸውም አብረው እንደሚሰሩ እየተነገረ ነው እና ሙሉ ለሙሉ የቀይ ባህርን የመካከለኛ ምስራቅን የህንድ ውቅያኖስንና የሜዲትራኒያን ሲይዘ ይሄ አካባቢ ከፍተኛ ውጥረት ውስጥ ሊገባ ይችላል። ጦርነት ቀጠና ይሆናል ማለት ያ ማለት ይህ ቀጠና አሁን የጠራውልህ ቀጠና ከፍተኛ የሆነ የነዳጅ ፍሰት የንግድ እንቅስቃሴ የሚደረግበት በኤሽያና በአውሮፓ እንዲሁም በመካከለኛው ምስራቅ አገራት መካከል የሚደረጉ ግንኙነቶች እዛ አካባቢ ላይ ነው ከፍተኛውን ቁጥር የሚይዙት። ያ ሁሉ ዲስራፕት አደረገ ማለት ትልቅ የሆነ እንትን ሊወድ አደጋ ሊያደርስ ይችላል ማለት ነው። ስለዚህ ሌሎች ሀገራትም ሊቀላቀሉት ይችላሉ አሁን እንደተፈራው። ስለዚህ ያ በዓለም አቀፍ ኢኮኖሚና ፖለቲካ ላይ የሚያሳድረው ተጽዕኖ ከፍተኛ ነው። ለዛም ነው የአሜሪካ ባለስልጣናት በከፍተኛ ሁኔታ እንቅስቃሴ እያደረጉ ያሉ። መልካም እንግዲህ ዳኒ፣ እንግዲህ ቀደም ሲል እንዳነሳሁ ሀሳቡ በየትኛው ወገን ይሄ ነገር ይፈታል፣ በንግግር ያልቃል ወይስ ደግሞ የተፈራው ጦርነት ይደረጋል የሚለው ጊዜ የሚፈታው ጉዳይ ነው የሚሆነው። ለማብራሪያው ከልብ አመሰግናለሁ። እኔም አመሰግናለሁ አብስራ።